ሰላም ሰላም ውዶች አለም ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ እንግዲህ ብዙዎቻችሁ በውስጥም እየጠየቃችሁኝ ነው። አረ ስሙዚሽ ናፈቀን፣ ጁስ ስሪልን፣ ስሙዚ ስሪልን ብላችሁ ለጠየቃችሁኝ እህቶቼ ይሄው ይዤላችሁ መጥቻለሁኝ። ዛሬ የምንሰራው ደግሞ በጣም አሪፍ ለጤና ተስማሚ የስሙዚ አሰራር ነው ማሳያችሁ። ተመልሼ መጥቻለሁኝ። እንግዲህ እስከ መጨረሻው ድረስ ተከታተሉኝ። በዋነኛነት የምጠቀመው ኦትስ ነው። ሮልድ ኦትስ ወይም ደግሞ ቶስትድ የሆነ ኦትስ ብኖራችሁ በጣም አሪፍ ነው። ለምን ሶክ ስለምናደርግ እንዳይቦካብን ማለት ነው። እና ይሄኛውን አሁን አራቱን የሾርባ ማንኪያ ኦትስ ለ10 ደቂቃ ሶግ አደርጋለሁ ወይም ደግሞ ዘበዝፋለሁ ማለት ነው። ከዛ በኋላ ቀሪዎቹን ግብአቶችን አዘጋጃለሁ። chia seed በጣም የምወደውና ከቤት የማይጠፋ በምንም ላይ ጨምሬ የምበላው የሲድ አይነት ነው። ከቤታችሁ ባታጡ ደስ ይለኛል። ይሄኛውን ደግሞ አንድ የሾርባ ማንኪያ ለ10 ደቂቃ ይሄኛውንም ዘብዝፌ አስቀምጣለሁ ማለት ነው። ከዛ ዛሬ የምጠቀመው ሙዝ አይደለም፣ ከፍሩት ግማሽ አፕል ነው የምጠቀመው። አፕሉን ቆዳውን አልጠቀምም፣ ፒል አደርገዋለሁ፣ ልጠዋለሁ ማለት ነው። እና ቆዳውን ለዚህኛው ስሙዚ አስፈልገኝም እና እሱን አዘጋጅቼ ተመልሼ እመጣለሁኝ። በዚህ አጋጣሚ አዳዲሶች ከሆናችሁ ሰብስክራይብ ምትለውን እንዳትረሱ፣ ላይክ እና ሼር ደግሞ እያደረጋችሁ አበረታቱን ማለት ነው። እዚህ ጋር ግብአቶቼ ኦሬዲ ደርሷል። ኦትሱን ስትሬን እናደርጋለን። ከዛ እኔ አጥበዋለሁኝ። ከዛ በኋላ ስታርቹ እንዲወጣልን እጠቡት። ከዛ እሱን ብሌንደር ውስጥ ጨመርኩኝ። እዚህ ጋር የሚያስፈልገን አንድ የሰንፍላወር ሲድ፣ አንድ ደግሞ የፓምኪን ሲድ፣ አንድ የቲስፑን ነው ለዚህ ሁሉ የምጠቀመው። ሬዝን ተጠቀምኩበት። ስኳር ምንም አልጠቀምም። ምን ስሙዚ ሰራ ስኳር አልጠቀምም። እንዲያጣፍጥልኝ ፍሩቶችን ሲዶችን ነው የምጠቀመው። እዚህ ጋር 4 ዴትስ አለኝ። ዴትሱን ይጠቀማሉ እንዲያጣፍጥልኝ። በዛ ላይ ደግሞ ሬዝኑም ደግሞ ያጣፍጠዋል። በስኳር ፋንታ ኦልተርኔቲቭሊ ይሄንን መጠቀም ትችላላችሁ። እዚህ ጋር ደግሞ አንድ የሻይ ማንካ ተልባ ጥሬው ነው፣ አልተፈጨም፣ ምንም አላለም። እዚህኛው ደግሞ በጣም ማይ ቤስት ፍሬንድ ራሺ ማሽሩም ብያለሁ፣ ባለፈው ማሳየቻችኋለሁ። ቪዲዮን ካላያችሁ አሳያችኋለሁ፣ ዲስክሪፕሽን ቦክሱ ላይ አስቀምጥላችኋለሁ ማለት ነው። የምጠቀማችሁ ዱቄቶችን ማለት ነው። ቪዲዮ ሰርቼለታለሁኝ፣ ያላያችሁት እዩትና ተጠቀሙበት። እዚህ ጋር ግማሽ አፕሉን ተቆራርጠውን ጨመርኩ። ወተት እያያችሁ እንደ ብዛቱ ነው። ትንሽዬ 1 ካፕ ብዬ ነበር፣ እዚህ ጋር ትንሽ በስቶብኛል። ከ1 ካፕ ቀንሼዋለሁ። ራሴን ነው የምሰራው። ራቴን በእንደዚህ አይነት መንገድ እየሰራው ነው የምበላው። ሄቪ ምግብ ከምንበላው ይሄኛውን ሰርተን ብንጠጣ ጥሩ ነው። ከዛ በቃ አልቋል ስሙዚ። እንዲህ እኔ ቲክ ሲሆን አልወድም። ቲክ ስሙዚ የምወደው የአቮካዶ ምናምን ሲሆን ነው እንጂ ሌላው ጥሩ እኔ እንትን አይለኝም፣ አልወድም። በጣም ሲወፍር ማለት ነው። በቃ በጣም the right way for me። እና ሶግ የተደረገውን ደግሞ የተዘፈዘፈውን ሁለቱን የሾርባ ማንኪያ chia seed ያው መልቲፕላይ ያደርጋል፣ እሱ ይወፍራል። ትንሽ ሞላብኝና ትንሽ ቀነስኩት ከላው ላይ ስሙዚውን እና 2 የሾርባ ማንኪያ chia seed ጨመርኩበት። ከዛ እዚህ ጋር ደግሞ ዴኮር ለማድረግ sunflowers, pumpkin seed እና ሬዝን ተጠቅሜ ዴኮሬሽን አድርገዋለሁ ማለት ነው። በጣም ጤናማ ቀላል፣ በአጭር ጊዜ ውስጥ በአጭር ደቂቃ ውስጥ ሰርታችሁ መጠጣት የምትችሉት መጠጥ ነው። ፕሌስ ሰርታችሁ ትሞክሩት። ሰውነት ለመቀነስ ከፈለጋችሁ ይሄ በጣም ምርጥ አማራጭ ነው። እንግዲህ ሁሌ እንደምለው ጾሙን ያስጀምረን አምላክ በሰላም ያስፈታን። እንግዲህ ዛሬ ነገ ስቅለት ነው። እንግዲህ እግዚአብሔር አምላክ እሱ ስለኛ የሞተልን ሰላሙን ፍቅሩን ያምጣልን፣ ኃጢያታችንን እሱ ይጠብልን፣ በአለም ላይ ሰላሙን ያስፍንልን። ኢትዮጵያ ሀገራችን ሰላማን ይስጣት። ባላችሁበት ቦታ ሁሉ መልካም በዓል ተመኘሁላችሁ፣ ለኦርቶዶክስ ሃይማኖት ተከታታዮች በሙሉ ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።